የተወለደችው በመዲናችን አዲስ አበባ ነው። ገና የአራተኛ ክፍል ተማሪ ሳለች ነበር ወላጆቿን በሞት ያጣችው። ይርጋለም ሀዱሽ ትባላለች። 2014 የሚስ ወርልድ ኢትዮጵያ የቁንጅና ውድድር አሸናፊ። ከልጅነቷ ጀምሮ ለሞዴሊንግ ሙያ ጥልቅ ፍቅር የነበራት ይርጋለም ወደ ሙያው እንድትገባ እህቷ ከፍተኛ የሞራል ድጋፍ ታደርግላት እንደነበር ትናገራለች። ለንደን ላይ ፍጻሜውን የሚያገኘው የዓለም የቁንጅና ውድድር ላይ ኢትዮጵያን ለመወከል የተመረጠችው ይርጋለም የሀገራችንን በጎ ገጽታ ለማሳየት ከፍተኛ ፍላጎት እንዳላትም ገልጻልናለች። ታዲያ ከጉዞ ጀምሮ 20 ቀን ለንደን ለመቆየት የሚያስችላትን የገንዘብ ወጪ ለማሟላት በሷ አቅም የሚቻል አልሆነም። በቅርቡ ግን የትራንስፖርት ወጪዋን የሚሸፍንላት ሰው አግኝታለች። ለሆቴልና ለተለያዩ ወጪዎች የሚሆናትን ገንዘብ እስካሁን ማግኘት አልቻለችም። ሊረዷት በፈለጉ በጎ ፈቃደኞች አማካኝነት ለሁለት ቀናት የቁንጅና ውድድር ገቢ ማሰባሰቢያ ፕሮግራም ቢደረግም የተጠበቀውን ያህል ውጤት አላስገኘም። ረዳዳት ኢትዮጵያዊ ባህላችን ነውና በሀገር ውስጥና በለንደን የምትገኙ የኢትዮጵያ ማህበረሰብ አባላት የበኩላችሁ ድጋፍ አይለያት እንላለን። ቀሪ ፕሮግራሙን እንድትከታተሉ ጋብዘናችኋል። ይርጋለም ሀዱሽ። ይርጋለም የስሞቶች የተወለድኩት እዚያው አዲስ አበባ ነው። እስኪ ስለ አስተዳደግሽ ንገሪኝ። ማለት እንዴት ነው ያደግሽው? ከልጅነትሽ ጀምሮ ትምህርት ቤት አለ አይደል? እስቲ ያንን ነገር ፕሮሰሱን ባጭሩ ንገሪኝ። የተወለድኩት እዚያው አዲስ አበባ ነው። ሁለት ወንድምና አንድ እህት አለኝ። እናትና አባቴ በህይወት የሉም። ሶስት ያክፍልና አራት ያክፍል እያለው ነው በህይወት የሌሉት ማለት ነው። ያጎታችን ልጅና ሞግዚታችን ነች እንደ እናት ሆና ያሳደገችኝ እና በተጨማሪም የተቀናጀ የቤተሰብ አገልግሎት ድርጅት ቤታችን ሆነን እርዳታውን ሲያደርግልን ነበር እንጂ ያው ወላጅ ስለሌላችሁ ብዙ ስቶናችሁ ተረዳችሁ እንጂ የህፃናት ማሳደጊያ ድርጅት አልገባንም። እዛ ውስጥ አልገባንም። ወላጅ የለንም፣ ግን ቤታችን ሆነው ከአጎቴ ልጅና ከሞግዚታችን ጋር ብር እየረዱን ነው እዛ ያደግ ነው። ትምህርቴን እስከምጨርስበት ደረጃ ድረስ ማለት ነው። ምናልባት አሁን እንደዚህ ቤት ውስጥ ያለሽ የሞዴሊንግ ወይ የቁንጅና ውድድር ከዛ ጋር የተያዘ ነገር አንቺ ታስቢ ነበር ወይ? ሰዎች ሲሉሽ ነበር? አንቺ ፍላጎት ነበረሽ? አዎ፣ ማለት በጣም ፍላጎቱ ነበረኝ። አጋጣሚ እህቴ ነች እዚህ ሙያ ውስጥ እንድገባ በጣም የገፋፋችኝ እና በፍላጎቴ ነው ማለት በፍላጎቴ ያው እንትን አልኩኝ። በሞዴሊንግ ውስጥ ገባ ፍላጎት። ሶስት አመት ይሆነኛል። እስኪ ስለ 2014 ሚስ ወርልድ ኢትዮጵያ እንዴት የተወዳደርኩት? ያው በሰዎች ግፊት ነው። እኔ ፍላጎቱ አልነበረኝም። ገባው ብዬ ነው የገባሁት እና ያው ከዛ በኋላ ውጤቱ የኔ ሆኗል እና ኦንላይን ላይ ነበረ ውድድሩ። ያው ፋይናሉ ተነግረው ነበረ መጨረሻ ኦንላይን ቮት እየተደረገ ቮት እንዲደረግ አንቺ በተለያዩ ሚዲያዎች አነሳስተሽ ነበር? ና ፌስቡክ ላይ ጓደኞቼ ምናምን ላይክ እንዲሉኝ ምናምን እንትን ብያለሁ። ስለዚህ ውድድሩ መቼ ነው የሚካሄደው ማለት ነው? ለንደን ነው ሚስ ወርልድ ውድድር ነው፣ ለንደን ነው። ያው ሌቶኛለሁ። በ20 ነበረ እዛ መድረስ የነበረብኝ። ቀድመሻለሽበት ማለት ሰምተናል፣ በተለያዩ ሚዲያዎች ሰምተናል። ቀድመሻለሽበት የራስሽ የሆነ አንዳንድ ያልተሟሉ ነገሮች እንዳሉ ሰምተናል እና እዛ ላይ የምትዩ ነገር አለ ማለት አሁን ምንድን ነው የሚያስፈልግሽ ነገር? መቼ ነው የምትሄጁ? ምን ያህሉ ተሟልቶ ይሻል? በዚህ አጋጣሚ ማመስገን የምትፈልገው ሰው ካለ ወይም ደግሞ ተጨማሪ ሰፖርት የምትፈልግ ነገር ካለ እስቲ እሱን አብራሪ። ማለት አንዳንድ ነገሮች ሾው ተዘጋጅቷል። መጀመሪያ ሾው ተዘጋጅቷል። ሾው 2 ቀን ነው፣ አርብና ቅዳሜ ነው። እዛ ላይ እንዲገኙ እጋብዛለሁ። ሁለተኛ ደረጃ ደግሞ ማመስገን ላይ ማመስገን ትችያለሽ። እሺ፣
ሜዲን ኢትዮጵያ ናቸው ማለት ሾው እንዲዘጋጅ ያደረጉት ግሩፖች እና በጣም አመሰግናለሁ ከጎን ያሉት ሁሉ ሰዎች በጣም አመሰግናለሁ። ስለዚህ አሁን የሁሉ ነገር ተማርቶልሽ ጉዞሽ ይሳካል ወይስ አስፈላጊ ነገር ተማርቷል ማለት ነው? የተወሰነው ይቀራል። እሱም ማስተባበያ ነው። የሚቀረኝ ነገር ለማስተባበብ ነው ይሄ ሾው የተዘጋጀው። እኔ ሰፖርት ለማድረግ ነው ይሄ ሁለት ቀን ሾው የተዘጋጀው። እሺ አሁን ወጣለም ማለት ሁሉ ነገር ተማርተልሽ እጭ እና ውድድሩን አሸነፍሽ ነው እንዴ? ነው ውድድሩን ካሸነፍሽ በኋላ ማድረግ የምትፈልገው ለተስፋ ነገር ምንድን ነው? ምክንያቱም ኢትዮጵያን ወክለሽ ነው የምትሄጂው በአለም መድረክ ላይ ነው የአገርሽን ስም ታስጠሪው እና አሸናፊ ብትሆኚ ምንድን ነው ልታደርጊ? ምንድን ነው የምታስቢው? መጀመሪያ እዚህ ደረጃ እንኳን በመድረሴ ኦርፋን ያሉ ሰዎች በጣም ማለት ከትንሽ ደረጃ ተነስተው እዚህ ደረጃ መድረስ እንደሚችሉ ትምህርት ነው የሚሆነው። ሲቀጥል ደግሞ ይሄ ለኔ ትልቅ ነው። ለሰዎች አርአያ መሆን ልጅ ነኝ። ማንም አጠገብሽ ሰው ሳይኖር ምናምን እዚህ ደረጃ መድረስ ትልቅ ነገር ነው። አሁን የለኝም ይያልኩ አይደለም ብዙ ሰዎች አሉ እና ዛሜጄ ጥሩ ስራ ለመስራት ነው። በዚህ ዙሪያ ነው መስራት የምፈልገው። የነበርኩበት ማንነቴም ስለሆነ ማለት ነው። በትክክል መልካም መንገድ መልካም እድል። በጣም ነው እናመሰግናለሁ። በጣም አመሰግናለሁ።